የተከበራችሁ የኑሮ በዘዴ ለሴቶች ዩቲዩብ ቻናል ተከታታዮች የተለያዩ ጠቃሚ የጤና መረጃዎች የሚያቀርብላችሁ ኑሮ በዘዴ አሁን ደግሞ አዲስ ኑሮ በዘዴ ለሴቶች ብቻ የተለያዩ የጤና የውበት ህይወትን ቀለል ለማድረግ የሚረዱ መላዎችን ይዞላችሁ መጥቷል። ሰብስክራይብ በማድረግ ቤተሰብ ይሁኑን እናመሰግናለን። በተለምዶ ሞባይል የሚባለው የጎን ቦርጭን ለማጥፋት የሚረዱ መላዎችን ይዘንላችሁ ቀርበናል። ይከታተሉን። ይህ አይነቱ ቦርጭ በብዛት በተፈጥሮ የምንታደለው ሲሆን እናም መጠኑ ካለፈው ፍረት ጋር ተያይዞም የሚመጣ የቦርጭ አይነት ነው። ይህ የስነ ልቦና ቀውስን ከማምጣትም ባለፈ ለእይታም ሆነ ለአለባበስ አመቺ አለመሆኑን ብዙዎችን የሚያስጨንቅና የሚያሳስብ ጉዳይ ሆኗል። ታዲያ ይህን ቦርጭን እንቅስቃሴ ላይ ትኩረት በመስጠት እና ያመጋገብ ስነ ስርዓታችንን በማስተካከል መቀነስ ሆነ ማጥፋት እንደሚቻል ተረጋግጧል። እኛም ለዛሬ ይህንን የጎን ውፍረት ማጥፋትና ማስወገድ የምንችልበትን ጥሩ መፍትሄ ይዘንላችሁ ቀርበናል። ይከታተሉን። አንደኛ፣ ገመድ መዝለል። የጎን ቦርጭን ወይም ሞባይልን ለማጥፋት የገመድ ዝላይ በጣም ምርጡ መንገድ ነው። እንዴት ካላችሁ ደግሞ በሰውነታችን ውስጥ የሚገኘውን ስብ ማቅለጥ ስለሚችል ቀጭንና ሸንቃጣ ተክለ ሰውነት ባለቤት ያደርገናል። ይህን እንቅስቃሴ ዘውትር ማድረጉ ተመራጭ ነው። ካልሆነ ግን በሚያገኙት ክፍት ጊዜዎ ይህን እንቅስቃሴ ማድረጉ ለአጥንታችን ጥንካሬ እንዲጎለብትና ቦርጭንም ማስወገድ ይቻላል። ይህ ደግሞ አሰራሩን ብንጠቁማችሁ ለውጡ በፍጥነት ለማምጣት ያስችላል። በፍጥነት ለ40 ሰከንድ ያህል መዝለል፣ ይህን ሳያቋርጡ መሆን አለበት። በመቀጠልም ለ15 ሰከንድ ያህል እረፍት ያደርጋሉ። እናም ለ5 ጊዜ ያህል እየደጋገሙ ይዘላሉ። ታዲያ ለውጡን በፍጥነት መመልከት ስለማይቻል ሳይሰለቹና እረፍት እያደረጉ ለቀናት ከመስራት አይቆጠቡ። ሁለተኛ፣ በጀርባው ተኝተው ከወገቦ ከፍና ዝቅ እያሉ መስራት። ይህ አይነቱ እንቅስቃሴ በትከሻችን ብቻ ተደግፈን ወገባችንና መቀመጫችንን እኩል ከፍና ዝቅ እያደረግን መስራት፣ ይህም ጎናችን ላይ ያለውን ስብ ለማጥፋት ይረዳናል። ቀጭን ወገብም ባለቤት ያደርገናል። በተጨማሪ የሚያምር ዳሌ እንዲኖረን እና አጥንታችን እንዲጠነክር ያስችለዋል። ስለዚህ ይህን እንቅስቃሴ ሲከውኑ ምላሹ ታዲያ የሸንቃጣ ወገብ ባለቤትና የጎናችን ቦርጭን ማጥፋት እንችላለን። እናም በቤት ወይ ሞክሩት። ሶስተኛ፣ ተኝተው ብስክሌትን የመጋለብ እንቅስቃሴ። ጭንቅላቶን ሁለት እጆ ላይ በማሳረፍ በጀርባው በመተኛት ከዚያም ሁለት እግሮን ጥቂት አጠፍ አድርገው ተመቻችቶ መተኛት። እግሮን በተቃራኒ የእጅ አቅጣጫ በማንሳት ወደ ደረቶ እያስጠጉ እንቅስቃሴውን መስራት። ግራ እግሮን ካነሱ በኋላ ጭንቅላቶን ቀና በማለት የቀኝ እጆን ወደ ጉልበቶ ማስጠጋት። ይህን ድግግሞሽ 10 በግራ 10 ደግሞ በተቃራኒው አቅጣጫ እያደረጉ መስራት። ከዚያም አረፍ እያሉ ደግሞ መስራት። ይህን እንቅስቃሴ የልብ ምታችን የተስተካከለና የሰውነታችንም ስብ ያቃጥላል፣ ቦርጫችንንም ይቀንሳል። ስለዚህ ደጋግሞ መስራቱ ይጠቅሞታል። አራተኛ፣ ዳሌውን ወደ ላይ እያነሱ መስራት። ተመቻችቶ በጀርባው መተኛትና እጅና እግሮን እንደተገጠሙ ወደፊት መዘርጋት። ከዚያም እጆ መሬቱን ሳይለቅ ሁለት እግሮ እንደተገጠመ ወደ ላይ በማንሳት 90 ዲግሪ እስኪሰራ ድረስ ወደ ላይ ከፍ ማድረግ። ይህንን ሲያደርጉ የዳሌው ክፍል መሬቱን ለቆ ወደ ላይ ከፍ ይላል። አምስተኛ፣ በሴት አፕ ቅርጽ በመሆን እግሮን በጥቂቱ ማንሳት። እግር ሳይታጠፍ በጀርባው መተኛትና ጭንቅላቱን በሁለት እጆ በመያዝ በጣም በጥቂቱ ከጭንቅላቶ ቀና ማለት። ከዚያም እግሮን ከመሬት አንድ ስንዝር ያህል ከፍታ በማንሳት በጣም ሳይከፈት እያፈራረቁ ላይና ታች ማድረግ። እስከ ቻሉ ድረስ በመስራት ሲደክሞ አረፍ እያሉ በቀን ውስጥ እስከ 8 ጊዜ ለሚደርስ ድግግሞች መስራት። ሳምንቱን ሙሉ በዚሁ መልኩ መስራት። ከላይ የተጠቀሱትን መስራት ከቻሉ የተጠራቀመውን የስብ ክፍሎችን ለማስወገድና የተሻለ ቅርጽ ለመያዝ ይረዳዎታል። በተጨማሪም ጤንነቱን ይጠብቃል እና ዛሬውኑ ጀምረው ሳይሰላችሁ ይስሩ። ታዲያ ከዚህ ሁሉ እንቅስቃሴ በኋላ የጎን ውፍረት ወይም በተለምዶ ሞባይል የምንለውን ውፍረት ደህና ሰንብት ብለን የቀጭን ወገብ ባለቤት መሆን እንችላለን ማለት ነው። ስለተከታተሉን ከልብ እናመሰግናለን።